ሰላም ለዚህ ቤት ፕሮግራማችን ተጀምሯል። ሰላም ለእናንተ ይሁን የተወደዳችሁ የሰላም ለዚህ ቤት ፕሮግራም ተመልካቾቻችን ተወዳጁ ሳምንታዊ ሰላም ለዚህ ቤት ፕሮግራማችን የተለያየ አይነት ፕሮግራሞችን ወደ እናንተ አደርሶ አሁን ደግሞ የእንግዳ ሰዓታችን ላይ ደርሰናል። የዛሬ እንግዳችን አርቲስት ማክዳ ኃይሌ ወይም ደግሞ አዛሉ ማሚ አደጋለው የሰላም የቤቶች ተከታታይ ድራማ አርቲስት ማክዳ ኃይሌ እዚህ ትገኛለች። ማኪ ጥራችንና ክብረሽ እዚህ ስለተገኘሽ እንኳን በጣም ደስ ብሎኛል። እንኳን ደህና መጣሽ። እንኳን ደህና ቆያችሁኝ። በጣም አምሮብሻል። በጣም ደስ ብሎኛል ለዚህ ስላለሽ። እኔ ማመሰግናለሁ እንግዳ ትሆናለች ብላችሁ ደስ ስለሰጣችሁ። ሩቲያችን እንኳን ደህና መጣሽ። በይ በድጋሚ እንኳን ደህና መጣሽ ማኪ። ደስ ብሎናል ከኛ ጋር ጊዜ ለማሳለፍ ፈቃደኛ ስለሆንሽ። እኔም በጣም አመሰግናለሁ። ቲንክ ዩ። አሁን እንግዲህ የተለያየ አይነት ሐሳቦችን እያነሳን አብረን ቆይታ የምናደርግ ነው የሚሆነው። ግን እንደመጀመሪያ ማክዳ የሚለውን ስም የተለያዩ ቦታዎች ሰምቻለሁ እና ግን ትርጉሙ ምንድነው ብዬ ስፈልግ አላገኘሁትም እና ማክዳ ምን ማለት ነው የሚለውን ግልጽ ታደርጊልናለሽ? የንግስት ሳባ ኪዩን ኦፍ ሼባ ሌላው ስሟ ነው። የኢትዮጵያ ታሪክ ላይ እንደዛ ነው የሚገለጸው። ብዙ ሀገራት የኛ ናት ይላሉ እቺ ንግስት። ናይጄሪያ፣ የመኖች እኛ ምን እንላለን እና እንደዚህ ያሉ የተለያዩ ስለዚህ ኢትዮጵያዊ ስም ነው የነበረች አንዲት ንግስት። ዛሬ ገና በረልኝ ብዙ ቦታ ሰማውለው ይሄን ስም ትክክለኛ ትርጉሙ ግን ያው ዛሬ አውቀዋለሁ ማለት ነው። በጣም ደስ ይላል። ማኪ እንዴት ወደ ጌታ መጣሽ? ጌታን ያገኘሽበትን አጋጣሚ እንዴት ታስተውሻለሽ? እሚላ ሰው ነው ብዙ ቦታ ተናግሬዋለሁ። ያው በዝማሬ ነው የሆነ ዝማሬ ክላስሜት የነበረች ልጅ 10ኛ ክፍል አካባቢ ያለን ስትዘምር በዛ ዘማሪ ልቤ ተነካ፣ አለቀስኩኝ። ይህን የሚዘምሩ ሰዎች ያሉበት ቦታ ውሰደኝ አልኳት፣ ወሰደችኝ። እንደዛ እያለ ነው የሚቀጥለው። ግን በመንፈሳዊ እንትን በጣም ስለ ጌታ መዳን እንዲገባኝ ያደረገችኝ የምለው ብዙ ቦታ አንስቻት አላቅም፣ ግን ሂሩት ሸበሌ የምትባለች ነበረች እና የመምህራችን እህት ናት። እሷ ነች የመጀመሪያው መጽሐፍ ቅዱስ አዲስ ኪዳን የሰጠችኝ ስለ ጌታን በደንብ። ሌላም ጆሆቫ ዊትነስ እምነት ተከታይ የሆነች ልጅ ነበረች ክላሳችን ውስጥ። ሁለቱ ሲከራከሩ ከዚችኛዋ በምሰማው ነገር በጣም መዳን በደንብ ገባኝ የምለው በዛ። መዝሙሮች ልብሽን ነክተውታል ና የቀድሞ የሚሰሩ ዝማሪዎች ቫልዩ ነበራቸው፣ ኃይለኛ መልእክት ስለነበራቸው አስታውሻለሽ? ግን መዝሙሮ እስኪ እንዴ በዚህ መዋል በእኔ ድምጽ እንዳትሉ አይኔን ከሰው አንስቻለሁ አንተ ነው ብቻ አጣራለሁ ሁሉም ከንቱ ከንቱ ነው የሚለው የደረጀ ዝማሪ መሰለኝ። በጣም ደስ ይላል። አሁን ያሉትን ዝማሪዎች እንዴት ታያቸዋለሽ? ግን እንዴት ታያቸዋለሽ? የድሮ የነበረው የሚነካው መንፈስን የሚነካው ና አሁንም አሁንም ያው የእግዚአብሔር መንፈስ በዘመን ሁሉ ወደ እውነት ሊመራ ለክርስቶስን እንዲያከብር አይደል እዚህ ያለው እግዚአብሔር ራሱ። ስለዚህ እሱ ካለ እንዴት ነው የሚነካው የሌለው? ግን ያው ይኖራል፣ ልዩነት ይኖራል በየዘመኑ። ግን በጣም አሁንም አለ። በጣም ደስ ይላል። መዝሙሮች ብዙ ሰዎች ደግሞ በመዝሙር ጌታን የተቀበሉ ሰዎች አሉ። አንዳንድ ሰዎች ደግሞ ሰው መስክሮላቸው እና በመዝሙር ጌታን መቀበል ደስ የሚል ይመስለኛል። ዘማሪ ስለሆነች ለራስሽ አይደለም። እስቲ ማኪ ራስሽን ደግሞ በደንብ አርቲስትነትሽ ነው ብዙ ሰዎች የሚያውቁት፣ ከዛ በተጨማሪ ማኪ ማናት ቤተሰቧ ምንድን ነው ብሎ ለሚጠይቅ ሰው ባጭሩ ራስሽን ትግለጭልን። ይታወቃል ብዬ አስባለሁ። ባለትዳር ነኝ። የሁለት ወንድ ልጆች እናት ነኝ። አርት አስተምራለሁ። የማስታወቂያ ስራዎች አሉ በራሴም ድርጅት፣ እንደገና በሌላም ሰው ድርጅት የምሰራቸው። ከዛ ውጪ ቸርችሽ አገልግሎ በቤተ ክርስቲያኔ ደግሞ በሶልዘር ፓስተር የሚባላል በኛ በዛ ውስጥ አገለግላለሁ። ቤተ ክርስቲያን ውስጥ አርት ቲም ውስጥ እሳተፋለሁ። ማኪ ወደ ሙያሽ እንምጣና ትወና የጀመርሽው መጀመሪያ ትወና ስትጀምሪ
በሴኩላር ነው የጀመርሽው ወይስ ደግሞ መንፈሳዊ ስራዎች ላይ ነው የጀመርሽው? በልጅነት የጀመርኩትና መንፈሳዊ ነገር መዳም ቢገባኝም ከዛ በዛው አልቀጠልኩም። የትም ቤተክርስቲያን አባል ሆነ የተጸለየ የተገሰጸ ከመናም በዛ ፕሮሰስ ውስጥ አላለፍኩም ነበርና ቶሎ ወደ ሴኩላሩ አርት ነው የገባሁትና ተቀጣሪ የሚሆንኩት በዛው ነው። ለመጀመሪያ ጊዜ የሰራሁትም አለማዊ ድራማ ነው፣ የመድረክ ድራማ። ደስ ይላል። እንግዲህ ምናልባት በቁጥር የምታስታውሻቸው ወይም ደግሞ በርዕስ የምትነግሪኝ የሰራሽባቸው ስራዎች ካሉ በዚሁ አያይዘሽ ተነሽልን። ለማስታወስ ሁሉንም ይከብዳል። ተሰንቴ ቅርብ የቅርቦቹ ነው እንጂ መጀመሪያ መርዛም ዋፍሬ የምትል አንድ የሙሉ ጊዜ ተውኔት መሪ ካራክተር፣ ከዛ ሰናይ የተለያዩ ብዙ አሉ። ብቻ መንፈሳዊ ስራ ላይም እንደዚህ ተሳትፈሻል? በመንፈሳዊ ማለት ነው። አዎ። የመጀመሪያ መንፈሳዊ ስራሽን ታስታውሻለሽ? የት እንደጀመርሽ? እንትን ነው ባህር ዳር እያለን ባህር ዳር ሙሉ ወንጌል አንድ የመድረክ ስራ ሰርቻለሁ። አስታፍ ግን በደንብ እንትኑ ትዝ አይለኝም። ከዛ ውጭ ግን በትልቁ በፊልምም ጥሩ በእምወደው ከመልክት አንጻር የወደድኩት አንድ መንፈሳዊ ፊልም አለ፣ ፔሊማ ሚል የሜሊ ተስፋዬ ፊልም። እሱ ላይ ደስ ትል ነበር። ካራክተሯም መሪ ገጸ ባህሪዋን የተሰጠኝ እኔ አንዳንድ ጊዜ ይገርመኛል ሩት፣ ብዙ ጊዜ አርቲስቶች ፊልም ላይ ስናያቸው አሁን ማሚ ወይም አዛሉ በጣም ቾክ ብላ አደጋ አለው እያለች ነው ልጆቿን የምትናገረው ና እዚህ ደግሞ ሳገኘች በጣም ያዝ እያረግሽ ነው የምትናገሪው ና እንደዚሁ እንዳች ያስደነግጠኝ አርቲስት አለ። ሳየው ሲሰራ ምናምን ጮክ ብሎ ነው የሚያወራው። ልክ እንደዚሁ ለኢንተርቪው ጋብዣው ቀነስ አድርጎ ነው ሲናገር የነበረው ና እንደዚህ አይነት ገጠመኞች ገጥሞኛል በዚህ ስራ ላይ። ሀሳቤ እንቀጥላለሁ። እንግዲህ ምንድን ነው ስለ መንፈሳዊ ስራ እናውራ ና ሁላችንም እንግዲህ መንፈሳዊ ሰዎች ነን። መንፈሳዊ አርት ላይ ስንመጣ ደግሞ የሚፈልገውን ያህል እድገት አልሄደም። ምክንያቶች ቢኖሩትም ምክንያቶቹ ምንድን ናቸው የሚለውን ሀሳብ ነው ማነሳለች። ብዙ ወንጌል መስራት ሲቻል፣ በቀላሉ ሰዎችን ማግኘት ሲቻል፣ ለምንድን ነው ያላደገው? ለምንድን ነው በስፋት ያልሄደው የሚለውን ሀሳብ ልነሳለች። መቼም አስረዘምኩት። ሀሳቡ ሰፊ ስለሆነ የሚከነክንም ስለሆነ እንትን ነው ያደክማል። ሴኩላሩ ላይም እንደዛው ነው። በእኛ ኢንቨስት ማድረግ አርት ላይ አልተለመደም። በተለይ ሁሉም አርት ነው፣ ሁሉም ጥበብ ነው። ግን ይሄ እይታዊና ክዋኔያዊ የሚባለው የኪነት ቪዥዋል ኤንድ ፐርፎርሚንግ አርት ላይ እዛ ላይ ኢንቨስት በደንብ ማድረግ ብዙ አልተለመደም። እሱ ነገር ደግሞ የጊዜ ኢንቨስትመንት ይጠይቃል፣ እውቀት ይጠይቃል፣ ብዙ ገንዘብ ይፈልጋል። ለዛ ራሳቸውን ሙሉ ጊዜያቸውን የሰጡ ሰዎች ለማግኘት መክፈል አለብ። እነዛ ሰዎች ይኖራሉ። ያንን ነገር ማድረግ ብዙ አልተለመደም እና አያበረታታም። ኢቨን ሴኩላሩ ላይ ያለው ነገር አያበረታታም። ሰው ግን ለሙያው ካለው ፍቅር የተነሳ ዋጋ እየከፈለ ነው የሚኖረው። ስፒሪቹዋሉ ላይ ደግሞ ስትመጣ ከዚህም በተጨማሪ ደግሞ መጀመሪያ አርትን ራሱ እንደሆነ አካል ለሌላ የተሰጠ እንጂ መንፈሳዊ ሰዎች ሊኖሩበት፣ ሊጠቀሙት፣ መልእክት ሊያስተላልፉበት የሚችሉት አንድ ነገር ነው፣ መሳሪያ ነው ብሎ ያልተቀበለ ብዙ ሰው አለ። ያ ሰው ባለበት ማን ደግፎ ማን አብሮ ኢንቨስት አድርጎ ነው የምትሰራው? የብዙ ሰው ትብብር የሚጠይቅ ነገር ስለሆነ ማለት ነው። እኛው ምንድን ነው እያደረግን ያለ ነው፣ እኔና አንዳንድ ጓደኞች በግላቸው በሚደክሙ ብዙ አሉ፣ እየጀመሩ እያቃታቸው፣ ተከታታይ ድራማ እየጀመሩ መሀል ላይ የሚቆምባቸው ብዙ ሰዎች አሉ። እነሱ ምንድን ነው የገንዘብ እጥረት ነው በቃ ዋናው። ለምን የምታየው ነው፣ ይህን ፕሮግራም ለማዘጋጀት ስቱዲዮ ያስፈልጋል፣ ካሜራ፣ ኤዲተር፣ የካሜራ መሳሪያዎች፣ የኤዲቲንግ መሳሪያዎች፣ ላይት ምናምን ያስፈልጋል። ይህን እዚህ ቁጭ ብለን ነው ድራማ ሲሆን ደግሞ ብዙ ቦታ እየዞርክ ነው የምትሰራው። ስለዚህ ትራንስፖርት ይጨመርበታል፣ የሙሉ ቀን ይሆናል። የአስር ደቂቃ ስራ ለመስራት ሶስት ቀን አራት ቀን መቅረጽ ሊኖርብህም ይችላል። ሎኬሽኑ የተለያየ ነው፣ ሎኬሽን ማግኘት ከባድ። ለዛ ሁሉ በጀት ያስፈልጋል። ያንን በጀት ለመበጀት ደግሞ ልብ ይጠይቃል። ምን አይነት ልብ? ይሄን ነገር የሚቀበል ልብ ነው ብሎ የሚያምን እና ለዛ
ሙሉ በሙሉ ራስን የሚሰጥ ሲያስፈልጋ እንደዛ ለማድረግ ዝግጁ ናት ቤተክርስቲያን ካልክ በጣም ከባድ ነው። ብዙ የቤት ስራ አለባቸው መሪዎቻችን። ኢቨን ቸርች ድራማ ይመድረክ ምናምን ለማዘጋጀት ብዙ ቀን መገናኘት አለብ፣ ገንዘብ ያስፈልግ ለዛ ሁሉ። ኢቨን እንደ የሆነ ቀን ዝም ብለህ ተገናኝተህ ማቅረብ እንደምትችል የሚቀርብበት ቀን ነው እንጂ የልምምዱ ጊዜ በጣም ብዙ እንደሆነ ምናምን የሚረዳ ሰው በአርቱ ያለፈ መሆን አለበት። አልበዛለዝ ሌላው ሰው እንደ ስንፍናም ሊቆጥረው ይችላል እና አበረታታው። ይገርማል። እኔ በበኩሌ ሳላደንቅ አላልፍም ያንቺን ስራ፣ ምክንያቱም ከሬጅ አርትን ትምህርት ቤት ከፍቶ ትውልድን ማፍራት ነገ የሆነ ነገር ይፈጠራል ብዬ አምናለሁ። በዚህና ደግሞ ያልባልንበት መንገድ ነው። በተለይ ቅዱሳን ምናልባት የምታስታውሱ ከሆነ ጂሰስ ፊልም ተሰርቶ በተለያየ ዓለም ሲታይ በሚሊዮኖች የሚቆጠሩ ወደ ጌታ የመጡበት መንገድ ነው እና እኛ ቅዱሳኖች እዚህ ምድር ላይ እስካለን ድረስ የነብሳት መዳን ዋና ጉዳያችን ሊሆን ይገባል፣ ትኩረት ሊሰጠ ይገባል ብዬ አምናለሁ። እኔ ልክ ነው። ምክንያቱም ለውጡን ደግሞ ማኪያንችም በትንሹ አይተሸዋል ብዬ አስባለሁ። ተማሪዎች ተምረው ብዙ ያስመረቅሻቸው ተማሪዎችም አሉ፣ አሁን እያስተማርሻቸው ያሉም አሉ። ና ከተማሩ በኋላ የሰሯቸውን ስራ በየቸርቹ እየተሄደ የተሰራውን ስራ ስናይ ይህ ነገር ምናልባት ትኩረት ቢሰጥበት ደግሞ ከዚህ በላይ በጣም ለውጥ ማምጣት ይቻላል። ምክንያቱም አለማዊ ሲስተም ውስጥ ገብተውም ከሚያዙ መንፈሳዊ የሆነውንም ነገር አውቀው ምክንያቱም ይሄ ልክ ነብይ ፓስተር እንደምንለው አርቲስትም አንድ አገልግሎት ነው። ስለዚህ እግዚአብሔር የሚጠቀምበት ነገር መሆኑን ደግሞ ሰውን በትምህርት ስናስተምረው ሞል ይገባዋል። ና ቤተ ክርስቲያንም በዚህ አጋጣሚ በደንብ ትኩረት እንድትሰጥ እኛም ምንድን ነው ታውቂዋለሽ ሹሩት ይ በቅርበት ደግሞ ትምህርታችን ዝም ብሎ እውቀቱን ብቻ አይደለ፣ ይሄ እንዴት ይተወና፣ እንዴት ይዘጋጃ፣ እንዴት ይጻፋል፣ እንዴት ፊልም መጻፍ አለበት ብቻ አይደለም። ስፒሪቹዋል አርቲስት እንዴት ነው መኖር ያለበት? ምንድን ነው መጽሐፍ ቅዱሳዊ ነው ወይ አርት መስራት? መጀመሪያ እርግጠኛ ሳትሆን አንድን ነገር መስራት አችልም። ነው ወይ ከእግዚአብሔር ቃል አንጻር? እንዴት እንኑር ከእግዚአብሔር ቃል አንጻር? አብረን እንጸልያለን እና እኛ ጋር መጥተው ቢማሩ በእኛ ቢሰለጥኑ የተሻለ ነገር ታገኛለች ቤተ ክርስቲያን እንጂ ለትምህርቱ አለ፣ ብዙ ትምህርት ቤት አለ። በደንብ በጀት አድርገው ለትርፍ የሚንቀሳቀሱ ሰዎች አሉ። እኛ ለራእይ ነው የምንንቀሳቀሰው። ስለዚህ እኛ ጋር ቢሰሩ ቤተ ክርስቲያን ትጠቀማለች፣ አገር ትጠቀማለች። ለምን ይሄ የምታነሳው ጭብጥ ያነሳኸውን መልእክት ለማስተላለፍ የምትጠቀምባቸው ነገሮች ራሱ ከእውቀት ጋር ከመንፈሳዊ መረዳት ጋር ሲሆን የተሻለ ነው የሚሆነው። ለሀገርም ጥቅም አለው፣ ለመንግስትም ጥቅም አለው። ምክንያቱም ያልተፈወሰ አእምሮ ያለው ሰው የተፈወሰ ስራ ሊሰራ ወይም ሰውን ሊፈውስልህ አይችልም። እዛ ላይ ነው እኛ በጣም ትኩረት አድርገን የምንሰራው እና አትራፊ አይደለም። ከገንዘብ አንጻር ስታየው በጣም አክሳሪ ነው። በጣም ላይፍ መክፈል በለው፣ በቃ ጊዜህን መክፈል፣ እድሜህን መክፈል፣ የልጆችህ እድሜ ላይ መፍረድ ሊመስል ይችላል፣ ግን ተገቢ ነው። ይሄን እኛ ካላደረግ ነው ማን ያደርገዋል? በቃ ይሄ ገባኝ። እኔ ነኝ እኔ ካላደረግኩት ማን ያደርገዋል? ስለዚህ ከኔ ጋራ ቢያሱ ነው የሚያግዙኝ ሌሎችንም። ማኪ ህይወት ላይ ስትይ አንድ ሀሳብ ወደ ውስጥ የመጣ እኛ አስታውሳለሁ፣ መድረክ ላይ እንደዚህ አጫጭር ነገሮች ስንሰራ በቅዱሳኑ መሀል በጉባኤ መካከል ያሉ ሰዎች ሲመለከቱ እኩይ ባህሪ ተላብሰው የሚጫወቱ ሰዎች ልጆቹ ሲያድጉ እንደዛ የሚሆኑ የሚመስላቸው ሰዎች አሉ። ና እዚህ ላይ እስኪ የምትሰጪው ሀሳብ ካለን። ያ እንደውም ያስደነገጠን ሰው ሁሉ ነበረ። ሴጣን ምናምን ሆነን ስንሰራ ሴጣን ምንሆን ሁሉ የመሰለው ሰው አለ። እንዲሰካራም ሆነው ሲሰሩ ልጆቹ ና እንደዚህ አይነት ፍራቻ አለ ማህበረሰቡም ዘንድ፣ በተለይ ደግሞ ቅዱሳኑ ዘንድ እንደ ሟርት የሚያዩት ሰዎች አሉ። ና እስኪ ያንቺን ሀሳብ ጣል ብታደርጊ። ምን መሰል፣ ይሄ አንድ የትወናንም ምንነት አለማወቅ ነው። ትወና ምንድን ነው? ለተወሰነ ጊዜ በእኛ ገላ፣ በእኛ ድምጽ፣ በአንተ ጀስቸር፣ በአንተ መልክ ምናምን የሆነ ገጸ ባህሪ መጥቶ ለተወሰነ ጊዜ እንዲጠቀምበት መፍቀድ ነው። ከዛ ካራክተሩ ምንድን ነው ብሎ የመመራመር ሂደት ነው። ይህንን ካደረክ ለተወሰነ ጊዜ ብቻ ከሆነ የምትጠቀምበት እንዴት አንተን ይቆጣጠርሃል? ሊቆጣጠርህ አይችልም። ከዛ ውጭ ምንድን ነው ስፒሪቹዋሊ በመንፈሳዊ መረዳትም በቃል እውቀትም በጸሎትም መደገፍ ነው የሚያስፈልገው። እነዛን ሰዎች እንዲሰለጥኑ ማድረግ ነው እንጂ የሚያስፈልገው መፍራት አይደለም። ሰይጣን ሆነ ስለሰራ ሰይጣን ልትሆን አትችልም። ሰውና አንተ ክርስቶስ የሞተልህ ክቡር ሰውና። ከዛ ውጪ ደግሞ አንተ አሸናፊ ከሆነ እግዚአብሔር ልጅ ነህ። እንዴት ነው አንተ ሊቆጣጠር የሚችለው? የሆነ ነገር ስላወራኸው አይደለም፣ አምነህ ያወራኸው ነው የሚወርስህ አይደል? አምነህ የምታወራው መዳንን ነው። ገጸ ባህሪውን ወደ መሆን የተጠጋ መምሰል አድርጋ ለሰዎች መልእክት ማስተላለፍ ነው። ይህን ደግሞ እኮ አድርገውታል መጽሐፍ ቅዱስ ላይ
የሕዝቅኤል መጽሐፍ ስታጠና የምታየው ነገር ነው። በጣም ያስገርመኛል። ሁሉ አርቲስት አስተምር በደንብ ነበር የሚተው ነው። ዳይሬክት የሚያደርገው ግን እግዚአብሔር ነው። በግራ ጎነተኛ ይሄን ያክል ቀንተኛ አመቱን በቀን እየቀየረለት ክበባት እስራኤልን እንደዚህ ቅርጽ አውጥቶ ቅርጽ እንደ ቅርጽ ሰርቷት እንዲከባት ያደርጓል። እንደዚህ ከብሻለሁ ቀን ታልፋ እንደምትሰጥ እንደምትቀጣ የረከሰ ነገር እየወሰደች እንደሆነ ለማሳየት አንተ ምግብህን ይለዋል። ነብይ እኮ ነው። ምግብህን በሰው ካካ አብስል ይለዋል። አረ ጌታ ወይኔ የረከሰ ነገር እኮ አልበላሁም ምናምን ሲለው እሺ በከብት አብስል። ለምንድን ነው የተደበላለቀ ማንነት እንዳላቸው ለማሳየት ሲፈልግ የተቀላቀለ የእህል ዘር አድርግና ከዛ አብስለህ ከዛ ቂጣውም ብላው ይለዋል። እያሳየኩ ነው ሰውዬ። ሕዝቅኤል እንደዛ ነው ወይ ረክሷል ወይ ካልክ አይደለም። እግዚአብሔርን ክብር የሚናፍቅ እግዚአብሔርን የሚታዘዝ የተወደደ እግዚአብሔር አገልጋይ ነው። ግን እስራኤል ረክሳለች። መርከሷን በሱ ገላ ነው እግዚአብሔር እያስተማረ ያለው። ስለዚህ ተዋናይም ስትሆን በአንተ ገላ ደራሲውና አዘጋጁ መልእክት አስተላልፈው የሆነን ተመልካች ከሆነ ካለበት እስራት እንዲወጣ ለማድረግ እንጂ አንተ እንድትረክስ አይደለም። ይህንን ከተረዳ አንድ ሰው በደንብ ነው የሚያግዝህ። እና ይህን መረዳት አንደኛ ተዋናዩ ሙያተኛው፣ ተዋናዩ ብቻ ሳይሆን ጸሐፊውም ዳይሬክተሩም ሁሉም ሙያተኛው አገልጋይ ነኝ ብሎ ማመን አለበት። ቤተ ክርስቲያን መሪዎችም አገልጋዮች ናቸው። ስለዚህ ልክ እንደ ሌላው የአገልግሎት ቢሮ ዋጋ መስጠት አለባቸው። አይ ድራማውን ተዉና ኑና ኳየር ስሩ አይደለም መባል ያለበት። ገባ? የእነሱም ግድ ሊሆን ይገባል። ግን ያንን ግድ የሚል ልብ ያጣ ነው። ለምንድን ነው በቃ ወይ አልተረዱትም ወይ ሌላ ቶሎ የሚበስል አለ። በጣም ምግብ እያለን ጊዜ ተረጃለ ተመልሶልኛል። እሺ ማኪ፣ ቆይታችን ደስተኛ እንደሆነች ተስፋ እናደርጋለን። ማኪ አርቲስት ባትሆን ኖሮ ምን ሆናለሁ ብለሽ ታስቢ ነበረ? በሌላ ሙያም ሊሆን ይችላል። ከባድ ቢሆን እስኪ አስቢ። ምን ለመሆን እንደምችል አላውቀው። ሁሌ አስባለሁ ምሆናል ባልሆን ምናምን ብለህ ይመጣብሃል አንዳንዴ። ቻሌንጅም ሲበዛ ምን ፍ በቀረብኝ የሚያስብልህ ነገር ይመጣል። ግን ምንድነው ሀይ ስኩል ላይ ያለው ምናምን ሕክምና ሰው ጋር የተነካካ ነገር ስለሆነ መሰለኝ እንደዚህ አይነት ኢንተረስት ነበር። ዘጠነኛ ክፍል ሆኜ ከዛ በቃ ወደ ሕክምናው የመሳብ ነገር ነበር። ይብን አለባበስ ሐኪም ቤቶች ውስጥ አልታጠም ነበር። አብሬ ማገዝ የቀይ መስቀልም አባል ስለነበርኩ ታዳጊ ሆኜ እንደዚ አይነት ነገር ነበረ። ግን ሞር የአርቱ የኪነ ጥበብ ላይ እንደሆንኩ የምታውቀው ልቦለዶችን ማንበብ፣ ግጥሞችን ማንበብ እንደዚ አይነት ኢንተረስት ነበረ። ና ምንም አልሆንም ነበር ከአርቲስት ነገሩ። አርቲስትም ሆነች ብዙ ነገር ትሰራለች። ግጥም ትገጥም ያለች፣ ዳይሬክት ታደርጊያለች። በአርት ውስጥ ያሉ ነገሮች ብዙ ስለሆኑ ና እንግዲህ ማኪ በጣም ደስ ብሎኛል እዚህ ስላለሽ። ጥሩ ቆይታም እየሰጠሽ ነው፣ ጥሩ ትምህርትም እያገኘን ነው። ከሪጀሉ እየመሰለኝ ነው። እስኪ ጥቂት እረፍት ወስደን እንመለሳለን። የተወደዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት ሳምንታዊውን ተወዳጁን ሰላም ለዚህ ቤት ፕሮግራማችንን ነው። የዛሬ እንግዳችን አርቲስት ማክዳ ኃይሌ፣ ከእሷ ጋር ጥሩ ቆይታ እያደረግን እንገኛለን። ጥቂት እረፍት ወስደን ተመልሰን የምንገናኝ ይሆናል። አሁንም በድጋሚ አብራችሁን ቆዩ። ሰላም ለዚህ ቤት ፕሮግራማችን ተጀምሯል። ተመልካቾቻችን ተመልሰን መጥተናል። ሰላም ለዚህ ቤት ነው እየተከታተላችሁ ያላችሁት። ዛሬ ቆይታ እያደረግን ያለ ነው ከተወዳጁ አርቲስት ማክዳ ኃይሌ ጋር ነው ቆይታ እያደረግን ያለ ነው። አብራችሁ እንድትቆዩ በድጋሚ እንጋብዛችኋለን። መልካም ጊዜ ይሁንላችሁ። ማኪ፣ አሁን አንድ ጨዋታ አለ። ከትምህርት ወደ ጨዋታ እንደሳለሽ ና አሪፍ ነው እኮ በመሀል ጨዋታ፣ ከዛ ትምህርት ትምህርቱ ስላነቃቃ ማስተማር ላይ በደንብ ትበረታለች አያወጣ። እሺ ማኪ፣ አሁን በሶስት ሰከንድ ነው ሰከንዶች የሚመለሱ ናቸው። በጮ የሚጀምር ሶስት ቃላት እንዲህ ቃላት ማሽ አንድ ሁለት ጮጮጮጮ መጣው ላይ ምሮች ጮጮ የሚል ነገር ጮራ ጮራ ጮርቃ ጮራ ብዙ ዝሩታለሳ። እሺ ይሄን አሁን በአክሽን ነው የምታሳየኝ።
ስትናደጁ የምታደርጋቸው ሶስት ነገሮች ያው ያሳየችን። ኦኬ እየተናደደሽ ነው? አድርጋለሁ። ስለዛ ጋር እሺ፣ በጣም ደስ ይላል። እኔ እንኳን ጨዋታ አይመስለኝም፣ ግን አልችልም፣ አይሆንም ማለት አይቻልም። የተወደዳችሁ ተመልካቾቻችን፣ እንደምናውቀው ማኪ አርቲስት ናት። ዛሬ ደግሞ እንግዲህ እንደምታውቁት ማኪ አርቲስት ናት፣ ደግሞ በጌታ እህታችን ናት። ጌታ ደግሞ በህይወቷ ብዙ ነገር አድርጓል ብዬ አምናለሁ እኔ በግሌ። ይሄ የረዳትን ጌታ እስኪ በአንድ ዜማ ታመስግነው እየበላ። በምን አይነት ዜማ ነው የምታመሰግነው? መስማት ፈለግኩ። ደስ ያለው ይዘምር ነው እንግዲህ አይደል? ኪቦርድ ሊያዝ ዞር ብዬ ሳይ ያሳለፍኩትን አጥኛ ፍሬሽ ማሪ ሞክሪው፣ ጥሩ እኮ ነው። ዞር ብዬ ሳይ ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል፣ ኃይል ኬት አገኘው ለካስ ኤልሻዳዩ በጣም ደስ ይላል። በቅርቡ አንድ ክሊፕ እጠብቃለሁ። ካሜራማኖችም አሉ፣ እኛውን ቀርጸዋለን። አንድ ክሊፕ በጣም ደስ ይላል። በጣም ጥሩ ቆይታ ሰጥተሽናል ማኪ። ጌታ ኢየሱስ አብዝቶ ይባርክሽ። በጣም ደስ ብሎኛል። በድጋሚ ሀሳባችንን እንቀጥል አይደል? ቅድም ጥሩ ጥሩ ሀሳቦች በተለይ ደግሞ አርት ላይ ያሉ ሀሳቦችን እያነሳን ነበር። አሁንም እንግዲህ እንደሚቀር ሀሳብ አለ እኔ ጋ። እንግዲህ በበኩልሽ የራስሽን ጥረት እያደረግሽ ነው። ደጋግሜ እንዳልኩትኝ ደግሞ ትውልድም አለ። ወደፊት መንፈሳዊ አርት ይቀየራሉ ወይ ብለሽ ታምኛለሽ? በትክክል ለውጥ ይኖራል ወይ? አሁን ትውልድም እየመጣ ነው። መለወጡ አይቀርም። እንዴት ነው ግን ይሄ እግዚአብሔር የራሱን ስራ ለመስራት እኛ ካልተንቀሳቀስን ሌላ ትውልድም ይመጣል። ችግር የለበትም የሰው ችግር እና እንደዛ ፕሮሞት የሚያደርግበት ወቅት ነው ብዬ አምናለሁ ክርስቲያን አርቲስቶችን። ስጋቴ ግን ምንድነው ቤተ ክርስቲያን ቀድማ አሁን ካልሰራች ትክክለኛ ቅርጽ፣ ተገቢውን ቅርጽ ያለያዙ አርቲስቶች እንዳይበዙ ነው እንጂ ስጋቴ ክርስቲያን አርት የሚባለው ማለት ነው ሊበዛ ይችላል። ግን እሱ በትክክል እግዚአብሔር የሚከብርበት የልቡን ሀሳብ ያገኘ ትውልድ የሚጠቅም እኛም የምንባረክበት ይሆናሉ የሚለው ላይ ትንሽ ስጋት አለኝ። አሁን በደንብ ቤተ ክርስቲያን ቶሎ ቶሎ እየሮጠች ካልሰራች ትውልዱን የምታዩ ከሆነ ምናልባት ማህበራዊ ሚዲያ የምትጠቀም ሆነ ቲክቶክ እንደዚህ ብታይ የሆነ ራሳቸውን ለማሳየት ያላቸውን የውስጣቸውን ታለንት ለማሳየት ትውልዱ ይሞክራል። ና ጉጉታቸውን ታያለ። እሱ ግን ጉጉታቸው እየወሰዳቸው ያለበት መንገድ ትክክል ነው ወይ ካልክ እግዚአብሔርን የሚያከብር እነሱንም የሚጠቅም ሌላውንም የሚጠቅም ነው ወይ? ለየት ያለ ነገር አለ ወይ? ከሴኩላር አስተሳሰብ ካልዳነው ሰው አስተሳሰብ የተለየ ምን አለ ካልክ እሱ ላይ ያጠያይቃል። እሱ ነገር ነው የኔ ስጋት እንጂ ሰው ድኖ እየጸለየ ታለንት ተሰጥቶት የማይወጣበት ምንም ምክንያት የለም። ግን መታወቁ ብቻ አይደለም ግብ መሆን ያለበት ለቤተ ክርስቲያን። ልጆቹ መውጣታቸው ብቻ አይደለም ህይወታቸው የሚሰሩትም በእነሱ ህይወት አልፎ የሚታየው የሚሰራው ነገር የሚያመጣውም ውጤት መታየት አለበት። እሱ ላይ ነው ጥያቄ ያለኝ። ብዙ አማራጮች አሉ። አሁን እኛ በእኛ በኩል እኔ እና ከኛ ጋር የሚያገለግሉ ፈቃደኛ የሆኑ ለማሰልጠን ለማካፈል ያላቸውን እውቀት አብሮ ለመጸለይ ፈቃደኛ የሆኑ ሰዎች አለን። ሌላም ፎርማት አለ። አሁን የግድ ትምህርት ቤት እየመጣ አንድ ሰው መማር ላይኖርበት ይችል ይሆናል። ባሉበት ራሱ ቲማቸውን ይዘው ባሉበት ወደ ሌላ ጥያቄ መልስ ቀደም አረ ትክክል እየተረዳሁሽ ነው። ስለምታሰለጥኝ እንደዛ እየሄድንም እናሰለጥ የሶስት ቀን የሳምንት
15 ቀን ይያሉ ያዘጋጁ ቲማቸውን እዛው በቤታቸው እዛው እየተጸለየላቸው እኛም እያስተጣቀናቸው እንደገና ደግሞ ሲወጡ ደግሞ እንዴት ሲስተም ውስጥ መገናኘት እንደሚችሉ መንገድ እየሰጠናቸው ከዛ ራሳቸው ለራሳቸው የተፈቀደላቸው ላይናል ወደዛ እንዲገቡ ወደ ትራካቸው እንዲገቡ ማድረግም ይቻላል። ግን ይሄን ካልሰራች ቤተክርስቲያን አሁን ይሄ ነገር ከጎላ ለኛ ስኬት ነው ብያላም መሰራት አለበት። ዋናው ስራ ቤተክርስቲያን ላይ ነው ያለው። ምክንያቱም ቤተክርስቲያን ከተቀበለች ወጣቱን አምና መተት ልጆቿን አምና መተት ከሆነ ለማሰልጠን ሬዲ ነው ያለው። አንቺም ሬዲ ነሽ አብሮሽ ያለው ሰዎችምና እንግዲህ ቤተክርስቲያን ኢንቨስት ማድረግን ይጣበቃል። ግዴታ ኢንቨስትመንትም ፈርታ ትርፍ ማግኘት አይቻል ማለት ሌላ ቢዝነስ ላይ እንደዛ ማለት እንደዛ ነው። ግዴታ ማውጣት አለበት። እሺማኪ አሁን ደግሞ ወደ ሌላ ሐሳብ ልሂድ። ጣጣ አይደለም ማለት የህይወት ምስክርነት ይኖርሻል ብዬ አስባለሁ። ሰው በህይወቱ ብዙ ነገሮች ያጋጥሙታል። እግዚአብሔር ያተረፈን ወይም ደግሞ አንቺ ይሄን ነገር ባወራው ለብዙዎች ምስክርነት ይሆናል ብለሽ መታሰብ እግዚአብሔር ካደረገልሽ ምታመሰግኝበት ምክንያት ካለሽ አንድ ነገር ንገሪ። ነገር አለ የለም ሁሉ እሱ ነገር አለ። በጣም እንደው ለብዙዎች የሚያበረታታ በቅርብ በሌላ ሚዲያ ላይ ከዚህ ለየት ባለ ጥያቄ መልኩ አቀረበናል መሰለኝ ሳገባኒ በሰርግ ያገባሁት በዘፈን ነው በጌታ አልነበረም ባለቤቴና በጣም ብዙ ከባድ የትግል አመታት አሳልፌያለሁ። ግን እግዚአብሔር መልካም ነው እና በእንደዚህ አይነት ሁኔታ ያለፉ ያሉ ሰዎች ያልገቡበትን እንዲገቡ ማበረታታት አይደለም በጣም ትልቅ ጥንቃቄ የሚጠይቅ ብዙ ልትጸልይበት ብዙ ልታስብበት የሌሎችን ምክር በደንብ ልትሰማበት የሚገባ ነገር ነው። ጋብቻ በጣም ከባድ ነገር ነው። ዝም ብሎ መዋደድ ብቻ የሚበቃው እድሜ መድረስ ብቻ የሚበቃው ገንዘብ ስላለህ ብቻ ያ መኖር ብቻ የሚበቃው ነገር አይደለም። ኮሚትመንት ይጠይቃል። እግዚአብሔር ለፈለግሃል አላማ ልትደርስበትም ልትዘገይበትም የምትችለው ኢቭን ለየትኛው ለምድራዊም ስኬት ልትሮጥ ልትፈጥንበትም ልትቆምበትም የምትችለው ነገር ነው ጋብቻና እግዚአብሔር ኪዳን ስለሚያከብር ከኪዳን ውስጥ ከመገባቱ በፊት በጣም መታሰብ ያለበት ነገር ነው። እኔ ያንን ካለማወቅ የሚተነሳ ካለማስተዋል የሚተነሳ ባደረኩት ነገር ብዙ ዋጋ ከፍዬ ነበር። ግን አሁን እንደዛ አይነት ነገር ውስጥ ያሉ ሰዎች እግዚአብሔር ተስፋ አለው ለኔ ያደረገ እግዚአብሔር ለነሱም ያደርጋል። በጣም በጣም እጠማው የነበረው ነገር ወደ እግዚአብሔር ሐሳብ ፍቃዱ የገባኝ ለማገልገል ምናምን ይያልኩ ያደኩ በመንፈሳዊ ነገር ከመጣው በኋላ በጣም እጠማ የነበረው ነገር ምንድነው ቤተሰቤ ጋር አብሬ ማምለክ ጌታ ሞገስ ሆኖኝ ልጆቼን ይዤ ቸርች መሄድ ይችላልው መማር ይችላልው እጸልያለሁ ቤት እነሱ ጋር በደንብ እናወራለን። ግን ያ ብቻ በቂ አይደለም። የሆነ ጉድለት እንዳለ ፊልት አረጋለሁ። ፊልም አረግ ብቻ አይደለም የምርም ተግዳሮት ይሆንባል። የራስ አካል የራስ ቤተሰብ የሆነ ሰው አንተ የምታስበው ራእይ ጋር በተቃራኒው ያየ ከሆነ በጣም ከባድ ነው። እና ያንን ቀን እግዚአብሔር አሳልፎኛል። አሁን ደስ ይለኛል ሁሉ ጊዜ በቃ ቸርች ሲሄድ ነው ሲጀመር ሰው አለይም ራሴ በቃ ጣል አርጌ ነው ማምለክም ወደውና እግዚአብሔር ድንቅ ነገር አደረገልኝ ማለት ነው። አሁን ተሰብስበን አብረን እናመልካለን ቤት አብረን እንጸልያለን። እግዚአብሔር ለኔ ካደረገል እነሱ ያደርጋል። ማኪ ጌታ ኢየሱስ አብዝቶ ይባርክሽ። በጣም ትልቅ ሐሳብ ነው ያነሳሽው። ኦልሬዲ አልፏል ግን ለኛ ደግሞ ለወጣቶች የሚሆን ስፔሻሊ አሁን እዚህ እንኳን ብዙ ወጣቶች አሉ ካሜራ ማን ጨምሮ እዚህ ኔክስት ብዙ የሚጠብቀን ነገር አለና ትልቅ ትምርት ነው ያነሳሽው። በቤታቸው ሆኖ ለሚከታተሉ ትልቅ ነገር ነው የተነሳውና ጌታ ኢየሱስ አብዝቶ ይባርክሽ። ኦልሬዲ ደግሞ አልፏል ጌታ እንኳን አሳለፈሽ ያንን ጊዜ ነው። ደስ ይላል። እንግዲህ ሩቲን ያሳቢን ሐሳባችንን እየጨረስን ነው። መጨረሻ ላይ የሚቀረን ነገር አለ ማኪ እንግዲህ በስተመጨረሻ ማስተላለፍ የምትፈልጊው ሐሳብ ካለ አያይዘሽ እንዲሁም ማመስገን የምትፈልጊው አካላት ካሉ እድሉ ልስጥሽና ፕሮግራማችንን እያጠናቀቅን ነው ማለት ነው። አሁን እንዲሁም ስለ ካሬጅ ትምህርት ቤት
የት እንደሚገኝ በምን መንገድ ማግኘት እንደሚችሉ አሁን ብዙ ሰዎች ወዳንቺ ጥያቄ ያቀርቡ ስላለ እሱንም በዛ ማስተላለፍ ትችያለሽ። እሺ ከሬጅን ላስቀድምና ወደስከል በሁለት መንገድ ስልጣናዎች እንደሰጠን ነው የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተክርስቲያን ኪንግደም ቻፕል አለች ካዛንችስ ቦታ ፈቅደውልን የቢሮ ኪራይ እየከፈልን ላስተማሪ እየከፈልን መቀጠሉ ስለከበደን እና ኮሮና በመጣ ሰዓት ነው ቢሮ የዘጋ ነው እና ከዛ በኋላ መጀመር ከብዶናል። እዛ አዳራሽ ውስጥ እናስተምራለን። እዛ መተው ማግኘት ይችላሉኛል። ቤተክርስቲያኑን ማመስገን ፈልጋለሁ በዚህ አጋጣሚ ይሄንን ራይ እንደ ራይ ተቀብለው እየደገፉን ስላለ። ከዚህ በፊት በነበረው ደግሞ አሴምብል ኦፍ ጋድ ቸርች ህንጻውን ተከራይተን እየሰራን ነበር ሁሉ ሰፈር ከኪራዩ ባለፈ በጣም በብዙ መንገድ አብረውን አሳልፈዋል። እና የቤተክርስቲያኑ አገልግሎት የግልቃቸውን የቢሮ ቃል ከማምጣት ጀምሮ ኪራይ ራሱ እየዘለሉልን ብዙ ታገሰውናል። ለምን አትራፊ እንዳልሆነን ስለሚያውቁትና ሁሉንም እያመሰገኑ አሁን ግን የምንገኘው ካዛንችስ ያለችው ከነማ ፋርማሲ አጠገብ ነው። የኪንግደም ቻፕል ነው። እዛ መጥተው ማግኘት ይችላሉ። በሌላ በኩል ደግሞ ቀደም እንዳልኳችሁ በየአጥቢያቸው እየዞርን እያሰለጠንን ነው። ለ3 ቀንም ለሳምንትም ለ15 ቀንም 3 ቀን እያረግን እያለፍን ምንስ በሰርቲፊኬት ሌቭል ተስማምተን ቤተክርስቲያኑ አወጫችንን እየሸፈነች አብረን መስራት እንችላለን። በሁለቱ መንገድ ማግኘት ይችላሉ። በጣም ደስ ይላል። እንግዲህ ማኪኛም እንጠብቃለን ካንቺ እነዚህ ተማሩ ልጆች የሚገርም ነገር ላይ እናቻለን ብለን እናምናለን። ብዙ ነገሮችን እንጠብቃለን። ጌታ ኢየሱስ ይረዳሻል። ያው በረታለን አብረን ነው ማለት ማለት እንፈልገው ነው። እግዚአብሔር ይመስገን። ከዛ ባለፈ ትልቁን እግዚአብሔርን ማመስገን እንፈልጋለሁ። ከሁሉም በላይ በኔ ድካም በኔ ስንፍና በኔ አለመያዝ ባልተወሰነ ድንቅ ፍቅሩ ስለወደደኝ እግዚአብሔርን አመሰግናለሁ። እግዚአብሔር ብዬ መጥራት እንኳን የማይገባኝ ሰው ነኝ። እኔ ግን እግዚአብሔር የልጅነትን ስልጣን ሰጠኝና ከሁሉ በላይ እግዚአብሔርን አመሰግናለሁ። ከዛ ውጪ በመንፈሳዊ ሕይወት ለእኔ እያወቁኝም ሳያውቁኝም ለጸለዩ ሰዎች ከባህር ዳር ሙሉ ወንጌል ኮምቦልቻ ያለው ኮምቦልቻ የነበረው ቤተሰብ እዚህም አዲስ አበባም ከመጣው በተለያየ አጥቢያ ውስጥ ያሉ እኔን ያገለገላችሁ ሁሉ እግዚአብሔር ይባርካችሁ ማለት ፈልጋለሁ። በስራ አጋጣሚ አብረውኝ እየሰሩ ያሉ የካሬጅ አባላት በመሆን ጊዜያቸውን ሙያቸውን በነጻ ለዚህ ሀሳብ እየሰጡኝ ያሉትን ሁሉ እግዚአብሔር ይባርካችሁ። አመሰግናለሁ ፈልጋለሁ። አሜን። ጌታ ኢየሱስ ይባርካችሁ። እንግዲህ ያው ሰዓታችን እንትን እያለ ስለሆነ ያው ደግሞ አጠቃለሉ እንሂድ። ማኪዚ ስለመጣሽ በጣም ደስ ብሎናል። በድጋሚ ጌታ ኢየሱስ አብዝቶ ይባርክሽ። እንግዲህ ጥሩ ትልልቅ ሀሳቦች አንስተናል። በዚህ አጋጣሚ ደግሞ እንዳልሽው እዚህ ትምህርት ቤት መማር የሚፈልጉ ሰዎች እንዲሁም ደግሞ ስልጠና እየሰጠሽ ነው በተለያዩ ቤተክርስቲያን ውስጥ በዚህ ስልጠና መጠቀም የሚፈልጉ ቅዱሳን ስክሪናችን ላይ በሚገኘው የስልክ አድራሻችን ያ ማግኘት ይችላሉ። እንግዲህ ለውጥ ይመጣል ብለን እናምናለን። ለመልካም ስራ ነው፣ ለወንጌል ነው፣ ወንጌል እንዲሰፋ ነው እንደዚህ የምናደርገውና መበርታትም አለብን። አብረን መተባበር መተጋገዝ አለብን። ይሄንን አርት ማሳደግ አለብን ብዬ አምናለሁ። እኔ ጨርሻለሁ። ሩት ምትይው ነገር ካለ ባርክሽ ነው ማለት እንፈልገው። በዚህ ጊዜ በዚህ ዘመን እንደዚህ አይነት ሰው ማግኘት መባረክም ነው ብዬ ነው ማምነውና ለቤተክርስቲያንም ለምድራችንም አንቺን ስለሰጠን እግዚአብሔር እናመሰግናለን። ከዚህ በላይ ደግሞ ብዙዎችን አፍርተሽ እዚህ ሰብሰብ ባርገሽ ይዘሽ መጣሽ ለማየት ያብቃን። ማኪዬ በጣም እናመሰግናለን እንግዳችን ስለነበርሽ። የተወደዳችሁ ተመልካቾቻችን ለዛሬ ያዝንላችሁ የሰላም ለዚህ ቤት ፕሮግራም እስካሁኖቹን ይመስሉ ነበረ። ዛሬ ደግሞ ከእንግዳችን ከአርቲስት ማክዳ ኃይሌ ጋር ጥሩ ቆይታ ይህን የመሰለ ቆይታ አድርገናል። ሳምንት ከሌላ እንግዳ ከሌላ ፕሮግራሞች ጋር በድጋሚ የምንገናኝ ይሆናል። እስከ ሳምንት ሰላም። ሰላም ለዚህ ቤት ፕሮግራማችን ተጀምሯል።